ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ አማራ ሚዲያ ማዕከል ነው። አማራ ሚዲያ ማዕከል በሸዋሮቢት ተገኝቷል። በሸዋሮቢት አርማኒ አካባቢን የተገኘው እንደሚታወቀው ግንቦት 1 ቀን 2014 ዓ.ም የአርመኒያና ማፉድ ቀበሌ አካባቢ ያሉ በርካታ የሚሆኑ ፋኖች የተመረቁ መሆናቸው ይታወቃል። እንግዲህ በዛሬው ዕለት በዚህ በምረቃት ስነ ስርዓቱ በድምቀት በተካሄደው የምረቃት ስነ ስርዓት ላይ ተገኝተን እንደ አማራ ሚዲያ ማዕከል የዘገባ ሽፋን እየሰጠን እንገኛለን። እጅግ በጣም የሚገርሙ ዝግጅቶች እየተላለፉበት ነው ያሉት አድማጭ ተመልካቾቻችን። በአጠቃላይ የግንቦት 1 ቀን 2014 ዓ.ም የማፉድና የአርመኒያ ፋኖች የአማራ ፋኖ በይፋት ማለት ነው የምረቃ ስነ ስርዓቱ እንዴት እንደነበረ በዚሁ ልዩ ኮማንዶዎችና አጠቃላይ የፋኖ አባላት ምን አይነት ስሜት እንዳላቸው የምናነጋግር ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብራችሁ ቆያለሁ። አማራ ፋኖ በይፋት አጠቃላይ የጣር ማበር ወረዳ ላይ የሚገኙ ልዩ ልዩ በተለይ ስልጠናቸውን ሲያካሂዱ ምልምል ሰራ ተመራቂዎቻችን ናቸው። ባላችሁ ጉዳቻችን ርስት በመግባት ወደ ቦታ ቦታችን ስትይዙ ጉዳያችን ናስተላለፈ ተመራቂዎች እንኳን ደስ ያላችሁ፣ እንኳን ደስ ያለ ብለናል። ታምራላችሁ፣ ትለያላችሁ፣ እንኳን ለዚህ ቀን አደረሳችሁ። የአማራ ፋኖ በይፋት አርማኒያ ላይ ይደረግ የታሰበው የምርቃት ፕሮግራም የቅድመ ዝግጅት ስራው እንዲህ በአማረና በደመቀ ሁኔታ እየተመለከትን ነው። በእውነት ይህን ፕሮግራም መታደም መሳተፍ ብቻ ሳይሆን መሰልጠን ብቻ ሳይሆን መመረቅ ብቻ ሳይሆን እናንተን ማየት በራሱ ልዩ ስሜት ይፈጥራልና እንኳን ደስ ያላችሁ፣ እድለኞች ናችሁ፣ ደስ ብሎናል። እንኳን አደረሳችሁ። ሞራል ስጧቸዋ። ወንድሞቻችን ናቸው፣ እህቶቻችን ናቸው፣ ልጆቻችን ናቸው። እንደም ሲል ለመላው አማራ የቁርጥ ቀን ልጆቻችን ናቸውና ሞራሉ ግን ያንሳል። በደንብ አርጋቸው ይፋት ዛሬም ያው ነው። ይፋት ዛሬም ያው ነው። ገና ይቀጥላል። ጥላቶቻችንን እና እንጥላለን። ይፋት ዛሬም ያው ነው። እውነት ነው። ይፋት ስመ ገና ነው። የበርካታ ጀግኖች የእልፎች ተነግሮ የማያልቅ የታሪክ አውድማ ነበር። በመካከል ላይ የሆነ ችግር ፈጥረን ነበር በራሳችን። ግን ደግሞ በውድ ልጆቹ በቁርጥ ቀን ልጆቹ መስዋዕትነት ተጋድሎ ታሪኩን መልሶ የነ በኋላ በዝርዝር የምመጣባቸው ልጆች እነሆ ከፊታችን ቆመዋልና እባካችሁ ሞራል ስጥልን። ስለምታውቋቸው በርካታ አባቶች፣ ጀግኖች አርበኞች፣ ይፋት ያፈራቸው የልጅ ልጆች የአምራት ተፋጅ ናቸውና እባካችሁ ሞራል በዚህ መልክ አይደለም የምንጠበለው አንሰኛ
የጣር ማበር ወረዳ ላይ የሚገኙ ልዩ ልዩ ቦታ ስልጠናቸውን ሲያካሂዱ ምልምል ሰራዊት ተመራቂዎቻችን ናቸው። ባካችሁ ክላቻችን ርስት በመልቀት ወደ ቦታ ቦታችን ብትይዙ ክላችን ናስተላለን። ተመራቂዎች እንኳን ደስ ያላችሁ፣ እንኳን ደስ ያለ ብለናል። አምራላችሁ፣ ትለያላችሁ፣ እንኳን ለዚህ ቀን አደረሳችሁ። የአማራ ፋኖ በይፋት አርማና ላይ ይደረግ የታሰበው የምርቃት ፕሮግራም የቅድመ ዝግጅት ስራው እንዲህ ባማረና በደመቀ ሁኔታ እየተመለከተ ነው። በእውነት ይህን ፕሮግራም መታደም መሰልጠን ብቻ ሳይሆን መመረቅ ብቻ ሳይሆን እናንተን ማየት በራሱ ልዩ ስሜት ይፈጥራልና እንኳን ደስ ያላችሁ። እድለኞች ናችሁ፣ ደስ ብሎናል። እንኳን አደረሳችሁ። ሞራል ስጧቸው። ወንድሞቻችን ናቸው፣ እህቶቻችን ናቸው፣ ልጆቻችን ናቸው። እንደም ሲል ለመላው አማራ የቁርጥ ቀን ልጆቻችን ናቸውና ሞራሉ ግን ያንሳል በደንብ
ጥፋት ዛሬ የሚያው ነው ያመጥሩ ስለገናና የበርካታ ጀግኖች የእፎች ተነግሮ የማይ የታሪክ አውድማ ነበር። በመካከል ላይ የሆነ ችግር ፈጥረን ነበር በራሳችን፣ ግን ደግሞ በውድ ልጆቹ በቁርጥ ቀን ልጆቹ መስዋዕትነት ተጋድሎ ታሪኩን መልሶ የነ በኋላ በዝርዝር የምመጣባቸው ልጆች እነሆ ከፊታችን ቆመዋልና እባካችሁ ወራር ስጥልን። ስለምታውቋቸው በርካታ አባቶች ጀግኖች አርበኞች ይፋት ያፈራቸው የልጅ ልጆች የአብራት ስፋት ናቸውና እባካችሁ ሞራል በዚህ መልክ አይደለም እንቀበሉ። አንሰኛ የአንድ ደቂቃ የህሊና ጸሎት እንዳደርግ እናሳስባለን።
እናመሰግናለን። ሁላችሁም በመቀመጫችሁ ላይ አረፍ አረፍ በሉ። ወንድማችን ማስጀመር ይችላል። ሰልፈኛው በየቦታ ሞራላችን በዚህ ደረጃ አይደለም። ለክብር እንግዳ ስለሆነ ተሰጠ እየተቀሰቀሰ ተመራጭ ታካቻችን ሞራል ይመስል ላለፉት ተከታታይ 3 ወራት ልዩ ልዩ ስልጠናቸውን አካሄደው ዛሬ የምረቃት ፕሮግራማቸው ላይ ነው የሚገኙትና ሞራል በጣም አንሷል ይያሉኝ ነው። ከዚህም በላይ ይተበቃል። እንደገና መሰግናለን። ይህ የምታዩት ሰራዊት ቀላል ኃይል አይደለም። ነገር ግን መላው ህዝባችን ማህበረሰባችን ራሳችንም ጭምር ልናደርጋቸው የሚገቡ በርካታ ተግባራቶች ከፊት ለፊታችን እንዳሉ ሰልፉ በደንብ ማሳያ ነው። ይህ ሰልፍ እጅግ አድርጎ ለተግባርና ለግዳጅ ዝግጁ ቢሆንም የሚያስፈልጉት ልዩ ልዩ ግብአቶች እንዳሉ ከፋኖ ሮማን ተነግሮኛል። ራሳችሁን ለገቢ ማሰባሰብ ፕሮግራም እያዘጋጃችሁ
ፕሮግራማችንን እናስቀጥላለን። ስለዚህ ከተለመደው አሰራር ወጣ ብለን ወጣን ገባና ያው ሳልቀር ስቀርን ኢንሻአላህ ወለተኛው ዙር ሰልጥኝ ቀርሳለሁኝ። ለማንኛውም ያው እንግዲህ ያው ጓደኞች ብዙ ጓደኞች አሉ እዛው ያው ሰላም ዳም ከተደረሰው ለማንኛውም እንግዲህ ሰልጣኞቻችንን በድጋሚኛው አሁን ከራካለን አሁን ቢስሚላሂ ረህማኒ ረሂም አልሐምዱሊላሂ ረብቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰልጣኞቻችን እንግዲህ በደንብ ሰልጥነው እንግዲህ ለዚህ ጊዜ ስላበቃቸው አላህን አመሰግናለን። በጣም አመሰግናለሁ። ጆቻችሁን ዘርጉ። ልጆቹ ትጥቅ ይፈልጋሉ። ጥላት እየመጣ ነው። ስለዚህ የግድ ልጆቻችንን ማስታጠቅ ስላለብን የምትችሉትን መስጠት ትችላላችሁ። ያው ሶስቱ ዘጋቦች ነው መስጠት ቃል መግባት ይቻላልና ቃል እየገባችሁ ነው። ኮማንዶ ጠንቀቅ ኮማንዶ ወደፊት
ስሜ ሰላም መንገሻ ባዩ ይባላል እና የዚህ የፋኖ ተመራቂ ነኝ። እውነት ለመናገር በጣም ደስ ብሎኛል። ማለት ብዙ ፈተናዎች ነበሩ ሲጀመር ጀምሮ ብዙ ነገር አለ እና ያው ባጭሩ ስገልጸው ያን ሁሉ ነገር አልፌ እዚህ መድረሴ እውነት በጣም ደስ ብሎኛል። ደስታዬ የላቀ ነው እና ሲቀጥል ደግሞ እኛ አማራዎች አንድ ልንሆን ይገባል። በቃ ማለት ተስማምተን ተከባብረን እርስ በርስ እኛ አንድ ከሆነን ማንንም አይደፍረንም ማንንም አይነካንም። አሁንም ወደፊትም ከዚህም በፊት እየተደረገ ያለው ማለት የኛ መንጠባጠብ የኛ አንድ አለመሆን ነው እኛ እንደዚህ ያስጠቃን ያለው። ስለዚህ አሁንም እውነት ለመናገር ለፋኖች ያለኝ ትልቅ ክብር እኔ እንጃ ብቻ ትልቅ ፍቅር እኔ ለፋኖ ብቻ ቃል የለኝ እውነት ለመናገር። ማለት ማንነታቸውን ከተረዳሁ ጀምሮ እውነት ለመናገር የላቀ ፍቅር አለኝ የላቀ ክብር አለኝ።
በቃ ያቆያቸው ያኑራቸው። እውነት ነው ብዙ እንማራለን እዚህ በሳምንት ቀዳሚ እና ፋኖ የሰው ሀቅ አይፈልግም፣ የሰው ገንዘብ አይፈልግም። ፋኖ የሚታገለው ለእውነት ነው። እውነትና እውነትን ብቻ ነው ይዞ የሚሄደው። እና ደግሞ ባለፈው ጎንደር ላይ ራሱ አክራሪ አማራዎች እና ፋኖዎችም ጭምር እንደዛ ሙስሊሞችን አጠቆ የተባለው ያ ቶታሊ ሀሰት ነው። ሁላችሁም ታውቃላችሁ፣ በየሚዲያው በፌስቡክ በቲቪ በብዙ ነገር ተላልፏል። ያ ግን እውነታው ይሄ አይደለም። ፋኖ ሙስሊምም አለ፣ የፋኖ ሙስሊምም ስላለ ስለምናቅ ማለት ነው። ስለዚህ እውነታ የገባው ገብቶታል። ያልገባውም ደግሞ ፋኖ ብሔር መርጦ አልገደለም። ፋኖ ያለው አትንኩን ነው። አሁንም አትንኩን፣ ወደፊትም አትንኩን። ስለዚህ አማራ እንደራጅ፣ አንድ እንሁን እና ይሄ ነው የኔ አስተያየት። በጣም ደስ ብሎኛል የፋኖ አባል በመሆኔ። እውነት በጣም ኩራት ይሰማኛል። አዎ የኮማንዶም አባል ነኝ። በዚህ አጋጣሚ የሴት ኮማንዶ ተመራጭ ነኝ እና በጣም ደስ ብሎኛል። አዎ እና አዎ በዚህ አጋጣሚ ደግሞ ሴቶች ምንም የሚያግደን ነገር የለም። ከወንድ እኩል መስራት እንችላለን። ሴት ስለሆንኩ ምንም ያገደኝ ነገር የለም። ድካምን ቢኖር አውቃለሁ እንደ ወንዶች እንደነሱ ጥንካሬ ባይኖርኝም፣ ነገር ግን ከነሱ እኩል ለፍተን ከነሱ እኩል ብዙ ነገር ደክመን እዚህ ደርሰናል እና ሴትነት ምንም አያግድም። ከወታደርነት ወደ ኋላ አያስብልም። ሴት ስለሆናችሁ ምንም የሚያግድ ነገር የለም። ከወንዶች እኩል መስራት እንችላለን በማንኛውም ቦታ በሁሉም እና አመሰግናለሁ። አመሰግናለሁ። ሄለን ጌታቸው እባላለሁ። የፋኖ አባል ነኝ እና የኮማንዶ ልዩ ተመራጭ ነኝ። እድልም ስለተሰጠኝ አመሰግናለሁ። እና በሴቶች ዙሪያ ነው መናገር የምፈልገው። ሴቶች መነሳት አለባችሁ። ይቀረናል፣ ገና ነን። ወንዶችን ማነሳሳት፣ ግራ ጎንነን ማነሳሳት ይጠበቅብናል። ገና ያልተነሳንም ሴቶች ተነሱ ነው የምለው። ሴቶች ከወታደርነት ምንም የሚያግደን ነገር የለም። ግራ ጎናቸው ነው ለወንዶቹ። ስለዚህ ተነስተን ማበረታታት ይጠበቅብናል። እና አማራ መቼም አማራ ነው፣ በአማራነቱ መጠቃት የለበትም። አለን። በኦሮሚያ ክልልም ተጠቅተናል። ለተጠቃነው ደግሞ ጥያቄ መልስ እንፈልጋለን። ሴቶች ተነሱ። ተጠቅተንም ተመልሰን አገራችን ገብተናል። ዘርነት ይቅር ይቁም። አንድ አማራ ነን። ዘርነት፣ መድሎ፣ አድሎ፣ ብሔርተኝነት እኛ እንቃወማለን፣ አንፈልግም። አንድ ነው ኢትዮጵያ፣ አንድ ናት ኢትዮጵያ፣ አንድ ናት። ምን ጊዜም አንድ ናት፣ አትፈርስም፣ አለንላት፣ እንጠብቃታለን። አመሰግናለሁ። ስሜ ጌታው ዘበነ እባላለሁኝ። አሁን እንግዲህ እንደ መጀመሪያ ዙር የአርማንያ ፋኖ ተመራቂ ነኝ እና ፋኖ በውስጤ በድሮም ነበረ ማለት በልጅነቴም አዲስ አበባ ነበር የምኖር። 4 ዓመት ቀጥታ አዲስ አበባ ኖር ያለው። አዲስ አበባ የምኖር ሰዓት የታክሲ ረዳት ነን ሰርቻለሁ፣ ሹፌርም ነበርኩኝ እና አማራ በመሆናችን ብቻ ብዙ እንግልት በሚደርስበት አጋጣሚ ነበረ። ከአዲስ አበባ ደብረና ስራ ነበረ። አማራ ስለሆን ብቻ መንገድ ተዘግቶብን አረንጓዴ ቢጫ ቀይ እየተላጠ ሙሉ ቀን ተሳፋሪ ጭኜ ሙሉ ቀን ምሳ ሳንበላ እኛ ሳይሆን ህፃናት የጫኑ ልጆች የያዙ ልጆች እንኳን ልጆች ምግብ እያሉ ውለናል። ለምንድን ይሄ የሚደረግብን ብዬ ሳስብ እኔ እጄ ላይ አረንጓዴ ቢጫ ቀይ አድርጌ በምጓዝበት ሰዓት አስቆሞ መኪናውን መኪናው ደብድቦ ፈጣሪ ተርቶኝ አልደበደሙኝም። ባንዲራውን አወለቁና ከእጄ በጫጭቁና ጣሉት። በጣም በጣም ነው ስሜት ነበር። በነገራችን ላይ ጀግንነት የዘር ነው። አባቴ ጀግና ነው። ወታደር ነበር፣ ኤርትራ ዘምቷል። የአባቴን ፈለግ መከተል እፈልግ ነበረ። በኑሮ የሆነ ባለመመቻቸት ጉዳይ ነው አዲስ አበባ የሄድኩ። ተመልሼ እዚህ መጣሁና አሁንም ታክሲ ያዝኩኝ። ይሄ ስልጠና ሲመዘገብ ተመዘገብኩ። የሰው ታክሲ ነበር ያዝኩት። አረፍዳለሁ፣ አልሰራም፣ እዚህ ስልጠና እገባለሁ። ባለቤት ከቀን ቀን ገቢ እያነሰው ሲመጣ ከኔ ጋር እንትን በማለቱ የተነሳ መኪናውን ሁላ እስከ መነቀ ደርሻለሁ። ከዚህ ፍቅር የተነሳ እውነት ለመናገር ማለት ነው ገቢ አያሳነስከኝ ሌላ ሹፌር ሰጣል ብሎ እኔ እዚህ አረፍዳለሁ፣ ስራ አልሰራም። የቤንዚን መኪና ነው ዳባስ ነበረ ጊዜ ያዝኩት። እሱንም ለቅጦኝ አሁን ያለሁበት ድራሽ ስራ የለኝም። ከዚህ ደረጃ መድረስ ነበር ብለው እግዚአብሔር ይመስገን ደርሻለሁ። ከእንግዲህ በኋላ እግላለሁ። ነገር ግን እንደ አንድ አማራ ያው ሰልጥነናል። ዋናው ነገር ውትድርና ልብ ነው። ሞራል ካለ ደግሞ አንድነት ደጋፊ ያስፈልገናል። ያው እንደሚታወቀው ደጋፊ ካለ እኛ የምንዋጋውም ሆነ አማራ ማንኛውም አማራ ማንኛውም ፋኖ የሚታገለውም ሆነ ለእውነት ነው። አማራ ፋኖ እናውቃለን። ደሞዝ የለውም
መንግስት ተቆራጭ የማረግለት ደሞዝ የለም። ደሞዙ እናቱ እህቱ ዘሩ መስዋዕትነት መክፈል አለበት። እኔ አሁን ለመናገር ነገ ዘመን ይባል ዘምታለሁ። ለመሞት ነው ለሞት በቃ ዋናው ነገር የምፈልገው እኔ ለሀገሬ መሞቴ ነው። በቃ ይሄ ጋር እኔ አለኝ የምለው ነገር ምንድነው? ህዝቤና የሀገሬ ባንዲራ መጨቆን የለበትም። አማራ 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 አቃፊ ነው ብለን ለመናገር አማራ አላቅም የሚለው ነው እንጂ የጠፋው አማራ ለሚወደው ሰው ሁሉ አቃፊ እውነት ነው። ይሄ ነው በቃ ምንም እኔ መተንተን ያስፈልገው ምና እኔ አሁን ይህም ሚዲያ ስላገኘው ብራሱ ደስተኛ ነኝ። ማለት የምመኘው ነገር በቃ የውስጤን መቼ ነው የምናገረው ብዬ ማስበት ሳ ነበረ። እስከ ድረስ ደርሰናል ተመስገን። አሁን አርማሪያ እስካሁን ድረስ ብዙ ታዋቂ አልነበረችም። የተወልጅ ያደኩበት ሀገር ናት። አሁን በዚህ መንገድ ደግሞ ልንታወቅ ችለናል። ቀጣይ ደግሞ አበረታች ያስፈልገዋል። ይሄ ወጣት አሁን ልብ ሞኔው ገና አዲስ ነው። በቃ ወኔ ያለው ብዙ ነገር ለመቀበል ዝግጁ ነው። ካገዙ ከታገዘና ሞራል ካለው ማንኛውም አማራ እንደ አማራ ወኔ የሚያስከፍለው ነገር ወኔ ማስከፍላል። ሞት አለ ይሞታል። ሞትማ ኬላላስ ይሞታል። እንደ አማራ አማራ በመሆኑ መታወቂያው አሳይቶ እኮ አንተ አማራ ክልል ስላለ ብቻ እኮ አንገቱ ይቀላል። ይሄ ጋር ደግሞ ክላሽ ታርቆ ለሚሞተው ሞት ሞት አይባልም። ሞት የሚባለው በቁም ስትረገጥ ማነት ሲገፈፍ ያን ብቻ ነው። በቃ በጣም የሚደብረኝ ነገርና እኔ አሁንም ቢሆን ድጋሚ ስልጠናም ጋር ልሰጣለሁ። ያው የደሃ ልጅ ነኝ ለእለቱ የእለት ጉርስ እያስቸገረኝ ስለሆነ እንጂ እኔ ራሱን ችሎ የሚያሰለጠኝ አካልና እኔ ብቁ ለማድረግ ያለ አካል ጅጉጅ ከሆነ እኔ ዝግጁ ማለት መንገድ የለም። እኔ በሽታ የለብኝም፣ ጤነኛ ነኝ፣ ወጣት ነኝ። ታክሲ ሹፍር ነው የሚቀራ ከሀገር በፊት የሚቀርም ነገር የለም። ሹፍርና የምሾፍረው መንገድ ሰላም ሲሆን ነው። ሹፍርና ደግሞ ሸመላ ስደርሶ ይዘጋል። ወነ ቦታ ስኬድ ወይ ኬሚሴ ላይ ይዘጋባል። ያ የሰው መኪና የሴት ዋብለ ትቀራለ። እንደ ሴት እያለቀሰ ከመሞት ደግሞ እንደ ህፃን ያልቀሰ ከመሞት ግማርክን ተመተ መሞት በቃ ይሄ ነው የወንድ ልጅ አላማ መሆን ያለበት። እና እኔ እንዳለ አማራጭ እንደ አማራ አደረጃጀት ይደረግለት፣ የወጣት ድጋፍ ይደረግለት፣ ስልጠናችን ይቀጥል፣ ሞራላችን ይቀጥል። ድጋፋችሁ ኃይሌም ብዬ አመሰግናለሁ። ድሉን ስለሰጣችሁ በጣም አመሰግናለሁ። እኔ ስሜ ወርቁ እባላለሁ። የጤና ባለሙያ ነኝ። ላብ ቴክኖሎጂስት ነኝ እና ሆስፒታል ነው የምሰራው። እና ወደዚህ ነገር የገባሁት ካለው የስርዓቱ ችግርና በቃ የማይደፈር ነገር ስለተደፈረ ነው። የጤና ባለሙያ ታውቃለህ፣ በማንኛቸውም ሁኔታ ላይ ዘር፣ ሃይማኖት፣ ቀለም ሳትል የምትሰጠው ሙያ ነበር። ግን እነሱ እንደዛ አይደለም። ለምሳሌ ጁንታ ስታየው መጥቶ ጤና ተቋምን ማውደም፣ ጤና ባለሙያን መግደል፣ ይሄ ከሰብአዊነት አንጻርም ስታየው ከፕሮፌሽናል ኤቲክስ አለ እኛ ሂፖክራት ስለ ምንለው ከዛ ሁላ አብኖርማል ነው። ስለዚህ እንደዛ ከሆነ ደግሞ ቢያንስ ማለት ነው አንተ እንደ ሰብአዊነት ራስን ተከላክለ ሌሎችንም ማከም ባለብህ ሁኔታ እያከም ሰብአዊነት ያለውን ነገር ትሰራለህ። እንደዚህ ያሉትን ሰዎች ደግሞ በቃ በሁለቱ ነገር ነው። አሁን አንተ ሕክምና ለመስጠት አትችልም። ለምን ማትችልበት ምክንያት ወይ ይገሉሃል፣ ወይ ሰብአዊ መብት ያደርጉሃል። ስለዚህ አንተ ቢያንስ ሕክምና ለመስጠትም ሙያውን ፕሮፌሽናል ኤቲክስን መውሰድ አለብህ ማለት ነው እንጂ እንደ ፕሮፌሽናል ኤቲክስ ስታልወጣው የጤና ባለሙያ ሰውን መርዳት ማከም እንጂ ወደዚህ ሙያ መግባት የለበትም። የጤና ባለሙያ እኔ እስከማውቀው ፖሊስ ወይም ጋዜጠኛ በማንኛቸውም ሁኔታ ገብቶ ይሰራል ነው። እኔ እስከማውቀው በሙያ እንዳልኩ የላብ ቴክኖሎጂስት ነኝ። ማለት የተለያዩ ቦታዎች ሰርቻለሁ፣ ሆስፒታልም ነው የምሰራው። ወደፊትም ትልቅ ደረጃ ደርሳለሁ ብዬ ነው የማስበው። ግን ጁንታ እንደዛ አይደለም። በቃ ባህል ጤና ተቋምን መውደም፣ ቤተክርስቲያን ማቃጠል፣ መስጊድን ማቃጠል፣ እናት አባቶችን መግደል፣ ይሄ በቃ እኔ በምንም ልትመዝነው ስላልቻለ በዚያ ምክንያት ነው። ብዙ የኔ ጓደኞች አሉ፣ ዶክተሮች አሉ፣ ና ብትላቸው፣ ፋርማሲ ብትላቸው ወደዚህ ስርዓት ገብቷል። ይሄ የፈጠረው የስርዓቱ ችግር ስለሆነ ነው። እና በጣም ነው ደስ የሚለኝ ማለት ነው። እኔ በሙያ የምያገዝኩኝ እናት አባቶችም እንዳይጎዱ እንደዛ ስለሆነ ነው ቃል የገባሁት ማለት ነው። ስለዚህ ከዚህ ተነሳስቼ ነው የገባሁት። ሌላ የምለው ነገር የለኝም። ይሄ ነው ያለኝ ነገር። አመሰግናለሁ። አጥለው እባላለሁ። የተወለድኩትም እዚችው አርማንያ ከተማ ላይ ነው። እንግዲህ ስለ ፋኖ በእርግጥ ለእኛ ለአርማንያ ለቀበሌያችን የመጀመሪያ ዙር ተመራቂዎች ነን። በዚያም ደግሞ በጣም ደስተኞች ነን ስለ ፋኖ ተመራቂነት። ፋኖ ማለት ለአማራ ቋሚ ለአማራ መከታ ነው። ስለ አማራ ደግሞ ስናወር አማራ በማንኛውም ቦታ ብንሄድ ባለበት እየታረደ እየተገደለ ነው። እናት ከማህፀኗ ልጇን ሳይቀር እያቀረቡ እየበሉት ነው። እንስሳ እንኳን ክርስቲያን አይበላም፣ አማራን አይበላም እንስሳ እንኳን ማለት ነው። ስለዚህ አማራ በጣም እየተጨቆነ ነው። ስለ አማራ ደግሞ በጣም እንግዲህ ሀብታችንም ሆነ ገንዘባችን
በማንኛውም መልኩ ወጥቶብናል። ለአማራ የሚያስብለት ወገን የለም። ስለዚህ ገንዘብም ያለው በገንዘቡ ይራዳ፣ ልብም ያለው በልቡ አብሮ ለአማራው ይዝመት፣ ያለውን ነገር ይከላከል፣ ሁሉም በማንነቱ ማለት ነው። ስለዚህ በቃ ስለ ፋኖ ተናግሬ እውነት አይወጣልኝም። ስለዚህ ይህንን ነው የምለው፣ በገንዘብ ያላቸው በገንዘባቸው ይርዱን፣ በአቅማቸው የሚያግዙን፣ እንደዚያ ነው የምለው። ለምን አማራ ሲባል ትጥቅ የለንም፣ የልብ ትጥቅ ግን አለን፣ ደግሞ ፈጣሪ ያግዘናል። ይህንን ነው የምለው። እንግዲህ አመሰግናለሁ።